አንድ ወንድማችን አሜሪካ ላይ ነው የሚኖረው ከህፃን ልጅ ጋር መንገድ ላይ በወረቀት በትልቅ ወረቀት ጽፈው ሶሪ አሰላሙ አለይኩም ወራህመቱላሂ ወበረካቱ ተደራ እንግዲህ ቪዲዮ በጣም ያሳዘነኝ ቪዲዮ ነው ሱብሃንአላህ አንድ አባት ከሁለት ቀን ነው ከሶስት ቀን በኋላ ልጅ ሲያገኝ እሱ ነበር ልጅ ነበር መጀመሪያ ቀድሞ ያወጡት ከቦታው እና ከተወሰነ ቀን በኋላ ደግሞ አባቴው ሲወጣ ተመልከቱ ሱብሃንአላህ ልጅን ሲያገኘው እንዴት እንደሚሆን مسكين والله مهيد راسو عالشالم والله هاكم راسو اللو سبحان الله ملكتو لجون سيون ديت دميو سبحان الله والله إناتو تنور عالشال تنور رموت عالشال هاكم الله عالم الله عالم كن تملكتو عباتيو سبحان الله لجون عجم أسكدم أوتوت نسو هسبتال أسلو عاكم أوت إننا يهونو بتال دبين كان نقدر تسكن سبحان الله تملكتو ልጁ ለማሳተ ቆናቀ ሚል ወላሂ አቀም ቆነ ልጁ እንደዚህ ለማቀም አቀም አጥሮት ሱብሃንአላህ አስፋጁት ወላሂ በጣም ነው የሚያሳዝን በጣም ሱብሃንአላህ ያ አላህ ረህመቱከ ያ አላህ ማለት ነው ማለት ነው والله اسكاون درس 11 شي كم نام سو ني موت ايوا سو ترك لي 11 شي كم نام سو ني موت سبحان الله الحمد لله صحه جيد يا عمي عملنا له عملنا له رنين مطلوب تسال وتسويق ما في شي الحمد لله عاقم نكون لهم لجو لماك لجو ما سات الشلوم يالن سبحان الله لجو نكون لهم سات الشان اه جدي አሁንም ቢሆን ቦታው ላይ ወላሂ በጣም ቤቶች እየፈረሱ ነው አመልካቱ ስካውን ድረሰው ቤቱ ገብቶ ቃውን ወስቶ ይዘው ይወጣል ከዛ በኋላ ቤቶች እየፈረሱ ነው ስካውን ድረስ ሱብሃንአላህ አገሩ በጣም በቃ ምን ልበላችሁ ወላሂ ሰው በጣም ጭንቅ ላይ ነው በጣም ብዙ ሰው እየሞተ ነው ወላሂ የሚወጣው ሬሳ በቀንቀን ሬሳው ራሱ ዝም ብሎ እየወሰዱ ነው በየቦታው ዝም ብሎ እንደዚህ ይቀብራቸው ወላሂ በጣም ነው የሚያሳዝነው ተመልከቱ ሰው ምን አይነት ጭንቀት ላይ እንዳለ በዛ ላይ ደግሞ እንደምታውቁት መሬት ሁሉ በረዶ ነው ብርድ ነው والله በጣም ነው የሚበርደው ኃይለኛ ብርድ ነው ያለው ሱብሃንአላህ ሰዎች እዛ ድንጋይ ውስጥ እዛ ውስጥ ሲያወጣቸው በበረዶ በቃ ተነፍተው ፈንድተው ፍታቸው ምናምን ሱብሃንአላህ والله በጣም ነው የሚያሳዝነው ዱአ አድርጉላቸው اللهم فرجهم يا رب درسላቸው برحمتك يا رب يا رب كلكم دعوا ارجولاتكم حبايبي كلكم ان شاء الله الله يدرس لكم الله يدرس لكم ابن ابو نكارتو ما بيدرس شو راسه انا زمان السلام عليكم ورحمه الله وبركاته البدايه الذي وجهتكم اليوم تنات جمرو በቱርክ ለሚያስ ሶሪያ ለደረሰባቸው ጉዳት ላይ እነሱ ጉዳት እየተመሰሉ ጉዳን እንደምታውቁ እንግዲህ ጥረቶችን አመጣው እዚህቶቻችን ያሸብ ነው አሁን ደግሞ ወደ ሌላ ቦታ እንሄዳለን እዛ ላይ በጣም ጉዳት ያስፈልጋቸዋል በተለይ ለልጆች ፓምፐርስ ይጥላይ ምናምን እነዚህ ከኛ ጋር ናቸው ይሄ ማሻአላ የሱ ቦታ ነው ይሁን የሚያስተናግደው ቢስሚላህ yes my friend all the people of the world we are the big family we are the Muslim we have to press to safe to work. That's why we have to gather everybody. Yes. This, we work 2 days, not sleep, not eating, not nothing. We wait for 4 hours for one time eating. But nobody, everybody, Jam, my friend, all the friends here. Allahu Akbar! Allahu Akbar! Tekbir! Allahu Akbar! Tekbir! Allahu Akbar! እዚ ጋ ያው በጣም ስለሚበርድ ያው እንደምታዩት እዚ ጋ ያው እሳት አሙቀን ያው እዚህ እንግዲህ ስለሚበርድ እሳት አሙቀናል መሸም ያው ይህ ሁሉ የምታየው ትቃ ገና መጥቶ ያው እንግዲህ አሁን ደግሞ ወደ ሌላ ቦታ እንሄዳለን ማለት ነው እንዳያችሁት ነው ሁላችን ግዴታ መርዳት አለብን ወንድሞቻችን ናቸው ኢንሻአላህ እነዚህ ሰዎች ያው ከትናንት ጀምሮ አልተኙ ያው ስምጭን ነዳ ነው ሁላችን ከቱርክና ከሶሪያ ጎን መቆም አለብን ግዴታ ይልናል ወንድሞቻችን ናቸው እኛም ነገ አናቅም አላህ ዘወጀል እነሱንም ካሉበት ያደናቸው መሸም ያሳዝናል ግን እኛ ደግሞ ከጎናችሁ ሁላችሁ መቆም ግድ ይለናል ማለት እንደምታውቁ እነዚህ ሁሉ ወጣቶች የመጡት ስራቸውን ቤታቸውን ጥለን
ለመርዳት ነው ሁላችን ከጎናችሁ እንድንቆም እንጠይቃለን እናንተ በሪያላችሁበት በዱዓ አትርሳችሁ ኢንሻአላህ እኛም ኢንሻአላህ ይቻለን እናረጋለን በዱዓ አትርሱን እንወዳችኋለን ሰላም አለይኩም ያ ከጂ ግዴ ያው እዛ እነሱ ልጆቹ ፓምፐርስ እና ምንም ያስፈልጋቸው ነገር ለዚህ ፓስታ እና ምንም ያስፈልጋቸው ካርቶና ቢረስ ሽራ ሰነ ዘመን ስለሆነ እና እንደምታዩት ነው ሁሉ የቻለውን አቅም እየረዳና ያለው አላህ እንግዲህ አጅራቸውን ይስጣቸው እዚያ ያሉት የተጎዱትም አላህ ይጠብቃቸው።